ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ። በመላው ዓለም ለምትገኙ ኢትዮጵያውያን እንዲሁም የዓለም ሕዝቦች በሙሉ እንደምን አላችሁ? እኔ ታገኝ ተሻለ እባላለሁ። ይህንን ዩቲዩብ ቻናል የከፈትኩት የታመመች እህት አለችኝ። ያው ባለፈው እንደተናገርኩት በልጅነቷ ጥቃት ደርሶባታል። ላይክ እንደ ሰሞኑ ወሬ ሰው እሷን ለመርዳት እኔ አሁን ስራ ሉስ ስላደረግኩኝ ይህንን ቻናል ጀመርኩኝ። እግዚአብሔር ይመስገን በሳምንት እድሜ ውስጥ 1000 ሰብስክራይብ አግኝቷል። የኔን ስራ ወዳችሁ አድንቃችሁ አመስግናችሁ ሰብስክራይብ ያደረጋችሁ ኦልሶ ደግሞ እንትኑን ሲቹዌሽኑን አይታችሁ አዝናችሁ ሰብስክራይብ ያደረጋችሁ በመላው ኢትዮጵያ የምትገኙ እንዲሁም በአሜሪካ፣ ኮሎራዶ፣ ኢሮፕ፣ ካናዳ ሁሉም ዓለም ያላችሁ በጣም በጣም አመሰግናችኋለሁ። አረብ ሀገር ያላችሁ እህቶቼ በሙሉ ወንዶችም ሴቶቹም ሁላችሁንም ክብር ምስጋና ይድረሳችሁ። ዛሬ የመጣሁት በዚህ በምሽት ትንሽዬ የቀይ ስራ አሰራር ላሳያችሁ ነው እንጂ ትንሽ ላይቱም ደብዘዝ ያለ ነው። አይሆፕ እንደምትደሰቱ አምናለሁ፣ ምክንያቱም ጠፍቼ እንዳልጠፋባችሁ ነው። ትንሽ ነገር ላሳያችሁ፣ በዛውም ደግሞ ደስታዬን ልገልጽ ነው። ደስ እያለኝ ነው ያለሁት በመጣው ቁጥር ወደዚህ እና ተከታተሉኝ በትዕግስት ቴንክ ዩ። ሶ ምን ምን ያስፈልገናል ቀይ ስር ለመስራት? ይሄው እዚህ ጋር ነጭ ሽንኩርት አለ፣ ካሮት አለ፣ ቃሪያ፣ እንደገና ሽንኩርት፣ ቀይ ሽንኩርት፣ ኦይል፣ ዘይት አለ። ዘይት ምን ከነለ ኦይል። ይሄው ቀይ ስሩ እንዲህ እንደምታዩት ፈቅፍቄው ነው። ይሄንንም ካሮቱንም ፈቅፍቄው ነው። ሲፈቀፈቅ የበለጠ ቆንጆ ጣዕም ይሰጣልና ለዛ ነው። እዚህ ጋር ጨው አለኝ እና በቃ ያፈቀፈኩበት በዚህ ነው የፈቀፈኩት። እንደተለያየ ሳይዝ መፈቅፈቅ ትችላላችሁ፣ መክተፍም ትችላላችሁ፣ የእናንተ ፍላጎት ነው። ጅንጀር የምትጨምሩ ከሰዎች ካላችሁ መጨመር ትችላላችሁ። እኔ ግን ነጭ ሽንኩርት ብቻ ነው የምጨምረው። ድንቹን ከትፌዋለሁ፣ ምክንያቱም አልፈቀፈቅኩትም። ከተፈቀፈቀ ሊቦካ ስለሚችል በትናንሹ ነው የከተፍኩት። አሁን ወደ ስራው እንሄዳለን፣ ተከታተሉ። ሽንኩርታችን እየበሰለ ነው። ይኸው እንደምታዩት ቅድሚያ ሽንኩርቱን ነው የጨመርኩት። ሽንኩርታችንን እንደዚህ ጠብስ ካደረግን በኋላ ይችን ድስት ስለምወዳ ነው ሁልጊዜ የምጠቀማት ተመልካቾቼ፣ ምክንያቱም የኔ ሳይዝ ናት። አንድ ብቻዬን ስለሆንኩኝ ትልቅ ድስት መጣድ በጣም አስፈላጊ መስሎ ስላልታየኝ ነው። እና ውስጧ አልሙኒየም ናት፣ ነንስቲክ ነች። በጣም በጣም ቆንጆ ናት። ዌልፌር ነው የገዛሁት ባለፈው። እንዲሁም አንድ ኮሜንት ሰጥታኛለች አንድ ተመልካቼ እና ነግሬያታለሁኝ። በጣም ቆንጆ ድስት ናት፣ እንዴት እንደወደድኳት አትጠይቁኝ። ትንሽ ከቆየን በኋላ ቀይ ስሩን እንጨምራለን። ተከታተሉኝ። ስቲል ቀይ ስር እዚህ ካለ ከዛ ቀጣይ ካሮት ይገባል። ቀይ ስር እንዲሁም ከካሮት የበለጠ ቶሎ የመብሰል ፕሮባብሊቱ ቆየት ያለ ስለሆነ መጀመሪያ የምጨምረው ቀይ ስሩን ነው። አሁን ቀይ ስሩን ጨምሬያለሁኝ። ይኸው እንደምታዩት ውሃ አይገባም። ውሃ ምንም ውሃ አያስፈልገውም። መጥበስ ነው፣ ዝም ብሎ ገልበጥ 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 አድርጎ ሁሉንም ማውጣት ነው። ውሃ አንጨምርም። ያው ይሄ እንደ ጥብስ ነው የሚጠበሰው፣ በራሱ ውሃ ነው የሚበስለው፣ እስቲም ይሆናል። ከዛ በቃ ሁሉንም ጨማምሮ ማውጣት ነው። ውሃ ምንም አያስፈልግም። ቀይ ስሩ አንድ 10 ደቂቃ ከጠበስኩ በኋላ ካሮቴ እንጨምራለን። ካሮትን ጨምራለሁ። ድንች መጨረሻ ላይ ነው የሚገባው። ጨው ጨምራለሁ እና ነጭ ሽንኩርት። ነጭ ሽንኩርት ከላይ ነው የምጨምረው፣ ምክንያቱም እንዳያሳርርብኝ። ቂጥ ያስይዛል መጀመሪያ ሲጨመር እና ቃናውም ደግሞ ቃናውንም እንዳያጣ ላይክ ላስት ሚኒት ላይ ብንጨምረው ጣዕሙን የበለጠ ጣፋጭ ያደርገዋል። ከድንቹ በኋላ ቃሪያ ይገባል እና ቆንጆ እየሆነ ነው። ድንች የማትፈልጉ ውስጡ መብላት የማትችሉ
ብዙ ሰዎች ድንች መብላት አይፈልጉም እና ቀይስሩን ብቻ መስራት ይችላል እና ከካሮት ጋር ቀይስሩ ራስ ብቻውን ራስ በቃሪያ መሰራትም ይችላል። ይሄ እናንተ ፍላጎት ነው። ላይክ ጣሙን ሞር ጣፋጭ እንዲያረጋው የተለያዩ ቫራይቲ ኢንግሪዲየንቶችን እንጨምራለን አንድ ላይ አትክልቶችን እና ጣሙ ጥሩ ይሆናል። ለዛ ነው የምጨምረው። ሶ ቀይስሩ እንግዲህ ደርሷል። ይሄን ይመስላል። ቃይ ኦሶሪ ይሄው ቃሪያም ተጨምሯል። ከለሩም ይሄን ይመስላል። ብትፈልጉ በተለያየ ሳይዝ ቃሪያውን መክተፍ ትችላላችሁ። እኔ በሁለቱም ሳይዝ ከትፌ ነው የጨመርኩበት። ይሄው እንደምታዩት ይመስላል። በቃ አሁን እንሰነባበታለን። በቀጣይ ደግሞ በቀጣይ ፕሮግራም ደግሞ ተመልካቾቼ ዛሬ ያዘጋጀሁላችሁ የቀይስር አትክልት ይኸው ደርሷል። በጣም ቆንጆ ነው። እናንተም በቤታችሁ ሰርታችሁ እንድትሞክሩ እጋብዛለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ስለአበረታታችሁኝ፣ ኮሜንት ለሰጣችሁኝ በሙሉ ኢትዮጵያውያን እንዲሁም ኤርትራውያን እንዲሁም ሁሉም በዓለም ላይ ያላችሁ ኢትዮጵያ እዚሁ ሀገር የተወለዳችሁ ልጆች ሁሉም የምትመለከቱኝ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እንዳለ የዩቲዩበሮቹ ሶሻል ሚዲያ ተከታታዮች በሙሉ ክብርና ምስጋና ይስጣችሁ። እግዚአብሔር ሁሌም በጎደለ ይሙላላችሁ። የእህቴን እንባ አብሱልኝ። ሰብስክራይብ እና ኮሜንት አትርሱ። ይሄ እኔ ለመታወቂያ ሳይሆን እህቴን ለማሳከሚያ ያዘጋጀሁት ፕሮግራም ነው። ለእሷ ድምፅ ለመሆን ነው። ዝም ማለት አልቻልኩም። ሺዝ ገና ያንግ ነች። ቤት ቁጭ ብላ 3 ዓመት ሙሉ ቁጭ አለች። እኔ የቻልኩትን ሞከርኩ። አሁን ሲያቅተኝ ወደ ሚዲያ ይዣት መጥቻለኝ። እስኪ ደግሞ ከእናንተ ጋር ከዘመዶቼ ከሁላችሁም የእንቧ ፋሚሊዎች የያሬድ ቤተሰቦች ያሬድ መስርቶት የነበረው በጎ አድራጎት ለሴቶች እሱ በጣም ልቤን ነክቶኝ ነው ወደ ሚዲያ የወጣሁት። ስለ እሱም ሰው ነግሮኝ ነው ያገኘሁት እና በእሱ ምክንያት እናንተንም አውቅ ያለው የእሱን ፋሚሊ በሙሉ እና እግዚአብሔር ስጣችሁ። በቀጣይ ቪዲዮ የአይብ አሰራር እንዴት እንደሆነ አሳያችኋለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ሰላም አምሹ።